ተመልካቾቻችን አሁን ደግሞ የምንገኘው የሁለተኛ እንግዳይን ምጋብዝላችሁ ሰዓት ላይ ደርሰናል። ከዳኒ ጋርና ከጽጉ ጋር የነበረን ቆይታ በሚያምር ሁኔታ አልፏል። አሁን ደግሞ እንግዳይን ምጋብዝላችሁ መድኃኒቴ የሚል አፕሊኬሽን ወደ እናንተ እንዲደርስ ያደረገ ምንድን ነው የተለየ ነገር ይዞ የመጣው የሚለውን ነገር ከእሱ ጋር ትንሽ ቆይታ እንዳደርግና ይዞ የመጣው ነገር ለእናንተም የሚጠቅማችሁ ነው እና ከእንግዳዬ ጋር ቆይታ ላደርግ ወደድኩኝ። መሳይ ኪዳኔ የመድኃኒቴ መስራችና ዋና ስራ አስኪያጅ ነው። ከእሱ ጋር አጠር ያለ ቆይታ ይኖረናል። እናንተም በያላችሁበት ተጋበዙልኝ፣ እናንተም ጋብዙልኝ። መሳይም ወደዚህ ጋብዙልኝ። ኖር እያለ ኖር መሳይ ኖር እንዴት አለ? ኖር ሲባል ምንድን ነው የሚባለው? በጊዜ ጎበዝ ጎና ብሎ ቁጭ በል። እንዴት አለ? ሰላም ነው መሳይ? አይገርም ትልቅ ሰው መስለኝ ነበርና አቶ መሳይ ልል ካልኩ በኋላ አይ ግድ የለም እያልኩኝ ነበርና ትልቅ ሰው ከሆነ የሁለት ጸጉር አውጥተናል። ተመስገን ተመስገን። አዎ የት አባቱ እዚህ መድረስ እራሱ ቀላል አይደለም። አይ ነው ሰላም ነው። ደህና ነኝ ይመስገን። አልክ እንዴት ነው መሳይ? አለ እስቲ አዲስ ይዘህ የመጣኸው አፕሊኬሽን አለ። እውነት ስለሱ ነገር ስሰማ በጣም የሚገርም ስለሆነ ሁሉም ጋር መድረስ አለበት፣ ሁሉም ሰው መጠቀም አለበት የሚለውን ነገር አስቤያለሁኝ። እና ከዛ በፊት እስቲ መሳይ ማን ነው፣ ምንድነው የተፈጠረውስ ነገር የሚባለውን ነገር ስለ መድኃኒቴም እናወራለን። ዋና ጉዳያችን ስለ መድኃኒቴ ነው። እስቲ መሳይን አስተዋውቀን እና ይዘህ የመጣኸውንም ነገር በዛው በአንተ አንደበት ንገር ለተመልካቾቻችን። በጣም ጥሩ። መጀመሪያ አመሰግናለሁ። እሺ እንትን የመልካም ምኞት መግለጫ መጀመሪያ ላስቀድም። የአዲስ ዓመት ስለሆነ 2015 ሀገራችን ሰላሟን የምታገኝበት ወደ ተስፋዋ ወደ ክብሯ የምትመለስበት ዓመት እንዲሆን እመኛለሁ ለመላው የኢትዮጵያ ሕዝብ። በመቀጠል መሳይ ኪዳኔ ይባላሉ። እዚሁ አዲስ አበባ ተወልጄ ነው ያደኩት። ከዛ ትምህርት በትምህርት ደረጃ ደግሞ በሲቪል ኢንጂነሪንግ ከአዳማ ዩኒቨርሲቲ ተመርቂያለሁ። አሁን የምንሰራው ስራ ከእሱ ጋር ባያያዝም ማለት ነው። እሺ ከዛ በመቀጠል ወደ መድኃኒቴ ልግባ። በጣም ጥሩ። ኦኬ እስቲ መድኃኒቴ መተግበሪያ መነሻው ምንድን ነው? ምንድን ነው መድኃኒቴ የሚለውን መተግበሪያ ለመመስረት ያነሳሳህ ነገር የሚለውን ነገር ከእሱም ጀምር። ኦኬ መድኃኒቴ ማለት ብራንድ ኔሙ በግሬት ካቦር ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ውስጥ ተመዝግቦ የሚገኝ ትሬድማርክ ወይም የንግድ ስያሜ ነው። መድኃኒቴ ብለን የሰየምንበት ምክንያት መጀመሪያ እያንዳንዱ ሰው የራሱን ስሜት እንዲሰማው ማለት ነው። የራሴ ነው ብሎ የሚለው ስሜት እንዲሰማው ነው መድኃኒቴ ብለን የሰየም ነው። አንቺም ስትጠሪው አሁን መድኃኒቴ ስ የኔ ነው። ማንኛውም ሰው ሲጠራው መድኃኒቴ የራሱ ነው። ምክንያቱም እኛ የፈጠርነው ወይም ይዘነው የመጣነው አፕሊኬሽን ወይም ፕላትፎርም ምንድን ነው ሀሳቡ? የሕክምና አገልግሎትን የማቅለል ህይወትን የማቅለል ስራ ነው ይዘን የመጣው። ስለዚህ ማንኛውም ሰው ጤናውን በተመለከተ ሲሪየስ ጉዳይ ነው ወይም ደግሞ ትክ ማለት በጣም አሳሳቢ ጉዳይ ስለሆነ የባለቤትነት ስሜት እንዲሰማው የጤና ባለሙያዎችም ህብረተሰቡ ማለት ነው መድኃኒቴን መተናል። መድኃኒቴ ምንድን ነው ወደሚለው ስንመጣ ይህ የጤና አገልግሎትን የሚያቀል ፕላትፎርም ብዬ ሳወራ ሶስት ክፍሎች አሉት። አንደኛው ክፍል በዛም እያየሁት ነው አንተ ስትነግረኝ፣ እዛ ጋር እያየሁት ነበር። እሺ መድኃኒትን በአቅራቢያ እንዴትም እንደምናገኝ በአቅራቢያችን በቀላሉ የምናገኝበትን መንገድ ነው። ሁለተኛው ደግሞ የህክምና ተቋማትን የት እንደምናገኝ ምን አይነት አገልግሎት እንደሚሰጡና የሚሰሩበትን ሰዓት የህክምና ጣቢያ የጤና አገልግሎት መስጫዎችን ሁለተኛው ማለት። እሺ ሶስተኛው ደግሞ በፎረም የምናጠቃለው ምንድን ነው የህክምና ባለሙያዎች በተለያየ ዓለም ያሉ ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ እንዲሁም ኢትዮጵያ ያሉ እርስ በርስ ቻት የሚያደርጉበት እንዲሁም ከህብረተሰቡ ጋር ከተጠቃሚ ጋር የሚወያዩበት መድኃኒት አያዙበትም የእውቀት ልዩነት ለውጥ የሚያደርጉበት ማለት ነው። የመጀመሪያ ክፍል አሁን ላውንች አድርገናታል። የመድኃኒቴ ማለት ነው የመድኃኒቴ የመጀመሪያ ክፍል። ስለ መድኃኒቴ በደንብ አውራኝ እስኪ መጀመሪያ፣ ምክንያቱም እኔም ግልጽ ስላልሆነልኝ ማለት ነው። መድኃኒቴ ያው መድኃኒት ስትል ለየትኛው እንደሆነ ግልጽ አይደለም። መድኃኒቴ ስትል የራስ እንደሆነ ያስታውቃል። ስለዚህ መድኃኒት ደግሞ ከፋርማሲና ከመድኃኒት ቤቶች ጋር ግንኙነት አለው ብዬ አስባለሁ። ስለዚህ እሱን ግልጽ አድርግልኝ እስኪ መጀመሪያ። ለዚህ ነው በሶስት የከፈልኩ። የመጀመሪያውን ፓርት አሁን ላውንች ያደረግናት ፓርት ምንድን ነው? መድኃኒት ታዘዘልሽ። አንድ ሰው መድኃኒት ታዞለት ከህክምና ባለሙያ ሲወጣ የት ማግኘት እንዳለበት አያውቅም። ዝም ብሎ ብቻ አንድ ፋርማሲ ሊገባ ይችላል። ዝም ብሎ ፋርማሲ ይገባል። ኢቨን ምን ሆኗል አሁን የአንዱ የህክምና ፕሮሰስ አካል ሆኗል። መድኃኒት ፍለጋ መንከራተት በጣም ስዞሯል። ኖርማል ነው። ስንከራተቱ እያጣሁት አገኘሁት። ኖርማል ነው። ስለዚህ ይህንን ጋፕ ለመድፈን ይህንን ክፍተት ለመድፈን የመረጃ ክፍተቱን መድኃኒቱ አለ፣ የት እንዳለ አያውቅም ማህበረሰቡ።
አይደል? እሱን ክፍተት ለመድፈን እኛ መተናል መሃል ላይ ማለት ነው። የኛ ስራ ምንድነው? መሃል ላይ ሆነን ሰው በእኛ የጥሪ ማዕከል 9922 ላይ ደውሎ በሚጠይቀን ሰዓት እዚህ ቦታ አቅራቢያውን ኒረስ ሎኬሽን ነው ወይም በአቅራቢያው የሚገኘውን እዚህ ፋርማሲ ሄደ ማግኘት ይችላል። ወይም ደግሞ አፕሊኬሽናችን ላይ ተጠቅሞ ፎቶ ማንሻሉ ፕሪስክሪፕሽኑን ያነሳና ሲልክ፣ ምክንያቱም የሐኪሞች ጽሑፍ በብዛት ስለማይነበብ ማለት ነው። ጠቅላላ የጥሪ ማዕከል ሰራተኞቻችን ፋርማሲስቶች ናቸው፣ ባለሙያዎች ናቸው። ስልኩን የሚያነሱት በሙሉ ምክንያቱም ያን ማንበብ ስላለባቸው። ያ ማለት በአካል አንድ ፋርማሲ እንደሄድሽ ቁጠሪ፣ ሄደሽ እንዳናገርሽ ነው የምቆጥሪው። እና ደውለው ወይም ደግሞ በአፕሊኬሽን ተጠቅሞ ሲጠይቁ የኛ ጥሪ ማዕከል ሰራተኞች በአቅራቢያቸው የሚገኘውን ቦታ ይጠቁሟቸዋል ማለት ነው። የመጀመሪያው ክፍል አሁን ሳወራልሽ ቀላል ይመስላል። ሁለት ዓመት በላይ የፈጀብን ስራ ነው። ግን ቀላል አይመስልም፣ ከባድ ነው እኮ። ከባድ ነው። አዎ እንዴ፣ በጣም ከባድ ነው። ግን ምንድነው እንደዚህ እንድትሰራ አንተን አይደል መስራችና ባለቤቱ፣ ምንድነው ያነሳሳ? ያን ብቻዬን አይደለም በዚ ፒኤልሲ ነን። ብቻ ላትሆን ትችላለህ፣ ግን ሀሳቡን ያመነጨው አንተ ነህ ብዬ አሰብኩ አይደለ? አብረን በጋራ ነው። በጋራ ቢሆንም ግን ይሄን ነገር እንድታስብ ያደረገ ምክንያት ምንድን ነው? ይህን ጥያቄ በተደጋጋሚ በተለያዩ ሚዲያዎች ላይ ስጠየቅ የምናገረው የመጨረሻውን ፓርት ብቻ ነበር። ግን አሁን ፈቃድ ስላገኘው ከታሪኩ ባለቤት ድራማቲክ ቪዲዮም ሰርተንበት ለቀነው ነበር የምርቃቱ ቀን። አሁን ልንገረሽ ማለት ነው አንቺ ፕሮግራም ላይ ፍቃድም ስላገኘው የአንድ ጓደኛ ወንድም በጣም በጸና ይታመማል። ድንገት ጠዋት ደህና ነው፣ ማታ አመመው ይባል የለ። ልክ በእንደዚ ሁኔታ ሲታመም ሁላችንም ተመዳደብንና መድኃኒት ፍለጋ አንተ ወደዚህ አቅጣጫ ተባብለን ተበታተን፣ ምክንያቱም መረጃው ስለሌለም ማለት ነው። እኔ በአጋጣሚ ወደ ተክለ ሃይማኖት አካባቢ ነው የደረሰኝ። ከዛ ረዥም ሰዓት ከፈጀ በኋላ እኔ ያገኘሁት እድለኛ። ከዛ ደወልኩለት ለልጁ፣ ኑ በቃ ሁላችን ተደዋወልና ኑ በቃ እንሂድ ብለን ተሰብስበን በምንሄድበት ሰዓት መንገድ ላይ ሆነን ተደውሎ ሲደወል አንስቶ እንዲሁም ሲ ያለው አግኝተናል እየመጣን ነው ሲል ለካ ልጁ አርፏል። እዛ በጣም አስደንጋጭ ነበር ሁኔታው። መድኃኒቱ ተገኝቷል፣ ግን በጣም አርፍደን ነበር። ለፍለጋ የወጣችሁበት የወሰደው ሰዓት ረጅም ሰዓት ነበረ። በዛ ሰዓት አላሰብኩትም፣ ግን ሁሌ ሰው አይደለን የምናስበው፣ እንዲህ ቢሆን ኖሮ ቀድመን ብናደርስ ኖሮ እኮ ሊተርፍ ይችል ይሆናል። አይታወቅም፣ የአምላክ ፍርድ ነው። ግን እንደ ሰው ስታስብ የሚመጣ ነገር አለ እና በተደጋጋሚ ስናስበውም ከአይቲ ባለሙያም ጓደኛ አለኝና ከእሱ ጋር ከሎክሶ ቤት ወተን ነው እያወራን፣ እንዲህ ቢደረግስ እንዲህ ይቻላሉ ስለው፣ እሱም ደግሞ በሙያው እንዲማ ይቻላል እየተባለ ከመድኃኒት አስመጪም ጓደኛችን ጋር ስናወራ ይሄ ትልቅ ክፍተት መሆኑን በእነሱም ዘንድ ደግሞ መድኃኒቱ እያለ ሰው ጋር መድረስ መድኃኒት ማስተዋወቅ አይቻልም በሚዲያ። ስለዚህ መድረሻ መንገድ ስለሌላቸው አላቅም ነበረ። ስለዚህ በዛ ምክንያት ያለውን ክፍተት የመረጃ ክፍተት መድፈን እንደምንችል አወቀ። ከዛ ከተለያዩ ተቋማት ጋር በመነጋገር መንግስታዊ ተቋማት በተለያዩ ነገሮችን እየጨመርን እየቀነስን መውጣት ያለባቸውን እዚህ ደረጃ ደርሰናል። በጣም የሚገርም ነው ማለት እንድታዩበት፣ ይሄ ነው ይሆንበት የሆነው አንግል ራሱ የሚገርም ነው። ልክ እንደዚህ ሁሉ ስንቶቹ ህብረተሰቦች መድኃኒት በማጣት መድኃኒት በመፈለግ ምክንያት ብቻ በመንከራተት የብዙ ሰውም ህይወት አልፏል። ምናልባት እኮ ያ መድኃኒት በመገኘቱ የዛን ሰው ህይወት በተወሰነ ደረጃውን ቢሆን ልናተርፎ የሚችለው እንደ ሰው ስታስብ ትችላለህ። ይቻላል በጣም እና እስቲ አሁን በምን አይነት መልኩ ነው ህዝቡ ጋር እናደርሳለን ብላችሁ የምታስቡት? እና መንገዱ ካለ እስቲ ጠቆም እንድታደርገን። በዋናው እንግዲህ እናንተ ናችሁ ሚዲያ ማለት ነው። ይኸው እየደረሰ ነው እየደረሰ ነው። በዚህ አጋጣሚ ለአባይ ሚዲያ በጣም ከፍተኛ ምስጋና ማቅረብ ፈልጋለሁ። ከመጀመሪያውም ጀምሮ ትልቅ ትብብር እያደረገልን ያለው እና ዋናው ሚዲያ ነው። ቀጥሎ ደግሞ እኛ ጋር ባህል የምታውቂ ከሆነ ሰው ጋር ለመጠየቅ ሄደሽ እንኳን ሪኮመንድ ሳያደርግ የሚወጣ የለም፣ ወይም ደግሞ የሆነ ሀሳብ ጣል ሳያደርግ እዚህ ጋር ብትሄድ አይደል። ስለዚህ አሁን ይህን ሰው ከሰማ በኋላ ዝም ብሎ ሙያዊ ያልሆነ አስተያየት አይደለም የሚሰጠው። እስቲ 9922 ደውሉ ወይም ደግሞ መድኃኒቴን ተጠቀሙ ብሎ ለሰው እገዛ መስጠት ይጀምራል ማለት ነው። በዛ መልኩ ነው ተደራሽነታችን። ስለዚህ ቁጥሩን ውስጥ በደንብ ነገራቸው። አሁን እኔ እዚህ ቴሌቪዥኑ ላይ እያየሁ ነው፣ መድኃኒት ለመፈለግ 9922 ላይ ብትደውሉ ይላል። አንዳንድ ጊዜ እንደዚህ አይነት ቁጥሮች ሰዎች ጋር ይደርስና በምን መልኩ መደወል እንዳለባቸው ግራ ይጋባሉ። 9922 ሊደውሉ ይችላሉ። ከዛ ምናልባት ከፊቱ ዜሮ መጨመር አለመጨመር ሊሆኑ ይችላል። እና በትክክል 9922 ብለው ቢደውሉ ቀጥታ መድኃኒት ማግኘት ይችላሉ። እስቲ ስለነሱ
ቀጥታ 992 የኛ የጥሪ ማዕከል ቁጥራችን ነው። እንዳልከው በፋርማሲ የተሞላ ስልክ የሚያነሱት በሙሉ ሙሉ የጥሪ ማዕከል ሰራተኞቻችን ፋርማሲስቶች። ሌላው ደግሞ ተደራሽነቱ የሚሆነው የጤና ባለሙያዎች ትልቅ እገዛ ማድረግ ይችላሉ። አንድ የህክምና ባለሙያ መድኃኒት ሊያዝ ብሎ ግራ ተጋብቶ የተሸጠቂ በዚህ ካጣው ሜቢ በዚህ ከሚል እሱም እዛ ቁጭ ባለበት ታካሚ ሊረዳው ይችላል። ራሱ ደውሎ ወይም አፕሊኬሽን ተጠቅሞ የት እንዳላውቁ እዚህ ፋርማሲ ሄድና ታገኛለ። እሺ ምን ያክል ቀላል እንደሚሆን በጣም አሁን ደግሞ በዛ ላይ ደግሞ ይሄ መኪናም ላትቸገር ይችላል። አሁን ሞተረኞች ሁሉ አሉ አይደለ? ሮጦ ለመምጣት ክራውድድ ሆነብኝ እንኳን አትልም። ስለዚህ መድኃኒቱ ያለበት ቦታ ሩቅ ቦታ እንኳን ቢሆን ሞተርን ተጠቅመ መድኃኒቱን አምጣተ ቢያንስ ሰው ማትረፍ ይችላል። ሞተር አለ፣ ሁለት ቴክኖሎጂዎችን ማጣመር ይችላል። ለምሳሌ መድኃኒቴንና አንድ የታክሲ አገልግሎት የሚሰጠን አፕ ከታክሲ ልቅ ሞተርን ሊያልኩ ለመሰለ ታክሲ ክራውድድ የሚሆን ምናልባት መድኃኒቱ የሚመጣበት ሰዓት ላይ ጭነቅንቅ በሆነ ሰዓት ላይ በምን ሰዓት ልታመጣው ነው? ሞተር ግን ክራውድድ ሁሉ አይዞም ተሽሎክልኮ መምጣት ይችላል ሰውን ለማትረፍ። ስለዚህ ሊንኩን እንደውም ከሞተረኞች ጋር አብራችሁ ብታረጉ። ባለፈው እንደውም አንድ እንግዶች የነበሩ ምን ባለፈው አሁን ቅድም መቶ ጉድ ሰርቶኝ ከሄዱ አንደኛው ሞተረኞች ውስጥ ነው እና ከእነሱ ጋር ሊንክ ማድረግ ብትችሉ የበለጠ ስራውን ያቀልላቸዋል ከታክሲ የበለጠ። ታክሲንም እንዳማራጭ መጠቀም ትችላላችሁ ግን ከፍጥነት አንጻር ግን እኔ ደግሞ ሀሳቤ በጭንቅንቅ ሰዓት ያንን ሰውን ማትረፍ አይደለ ዋናው አላማው። ስለዚህ ከሞተረኞችም ጋር አብላችሁ ሊንክ አድርጋችሁ ብትሰሩ እና ብዙ ሰዎችንም ስራ አጥተናል እንደዚህ ተከልለን ማለት ሀሳብ ተሰጥቶን ነበር ስራ አቆመናል ስላሉ ሞተረኞች እነሱንም ወደዚህ ጋብዛል ብዬ አስባለሁ። እነሱንም በዛ ውስጥ ወደፊት አሁን ማገናኘት ብቻ ነው ማገናኘት ወደፊት ዴሊቨሪ ከጀመርን በጣም አሪፍ በቅድ ውስጥ ይዘ ነው እንደዚህ ማድረግ አሰባለሁ። በጣም አሪፍ። እና አሁን ምን ያህል ፋርማሲዎች አብሯችሁ እየሰሩ ነው? የምትፈልጉትን ያህል ፋርማሲ አብሯችሁ ወደ እናንተ ወደ መድኃኒቴ ገብቶላችኋል ወይስ ስለ እሱ ደግሞ እናውራ? ፋርማሲዎች በጣም እኛ ከገመትነውም ካጠናነውም በላይ የሆነብን የቀረብናቸው ፋርማሲዎች በተለይ አንጋፋዎቹ ብዙ ቅርንጫፍ ያላቸው ወዲያው ነው ኢንተግሬት አድርገው ሲስተማቸውን ከኛ ጋር መስራት የጀመሩት። ዋው! ሌሎቹን ደግሞ በማርኬቲንግ ቲሞቻችን ተደራሽነት ራሳችንም እየሄድን ፊት ለፊት ፌስ ቱ ፌስ ወይም ደግሞ በፊት ለፊት ለማናገር ሞክረን ሁሉም ተቀባይ ናቸው ማለት በደስታ ነው የሚቀበሉሽ። እንዲሁም ግማሾቹ እንዴት አላሰብ ነው የሚሉ አሉ። ምክንያቱም ችግሩን ፌስ የሚያደርጉት እነሱ ናቸው። ብዙ ሰው መጥቶ አቶ ሲሄድ ያሉና እንዴት አላሰብ ነው በጣም ጥሩ ነው ይሏሻል። ቀጥሎ ዋናዋ ፓርት ስትመጣ ዋናዋ ክፍል ስትመጣ ምንድን ነው ዳታ መላክ። ዳታ ካላኩ እነሱ በየጊዜ ዳታቸው የመጣላቸው መድኃኒት የተጨመረ ይሄን ያላለን ይሄ የለንም የሚለው ነገር በየጊዜው የለንም ወጥቷል አልወጣም አለ ገብቷል አልገባም የሚለው ነገር በየጊዜው የሚያስፈልገው በየጊዜው ካላደሱት ሰው እኛ በተሳሳተ ኢንፎርሜሽን ልናለፋ ነው። ድጋሚ ያኛውን ልንቀርፎ የመጣነውን ችግር ልንደግመው ነው ማለት ነው። ያው ስለዚህ በየጊዜው ማሻሻል አለባቸው። እንዳልኩሽ ትልልቆቹ አንጋፋዎቹ እና ደግሞ አንጋፋ የሚያሉት አዳዲሶች ደግሞ ከኛ ጋር ኢንቴግሬት አድርገው በየጊዜው እያሻሻሉ የሚሰሩ አሉ። ጥቅሙ ገብቷቸው በስራ መብዛትም በመዘናጋትም ጥቅሙ ሳይገባቸውም ቀርቶ ይሄን ነገር እያደረጉ ያሉ ነው አሉ። ስለዚህ ዋናው ስራ እነሱ ጋር ነው ያለው። ልክ እንደሌላ አፕሊኬሽን መተግበሪያ አንዴ ሰርቶ የሚቀመጥ አይደለም። ይሄ በየጊዜው ይቻላል ይሄ አልቋል ይሄ ተተክቷል እየተባለ ለሰው አገልግሎት መስጠት መቻላል። ምን ያህል አሁን ለምሳሌ በየጊዜው ሲባል ያዘጋጃችሁለት ቋሚ ጊዜ አለ ወይንስ ለምሳሌ ለአንድ ወር ያብሉ ያሰቡት መድኃኒት በአንድ ሳምንት ሊያልቅባቸው ይችላል ያለው ለምሳሌ አንዱን ፋርማሲ ብናነሳ ማለት ነው። ስለዚህ ያለቀባቸውን ይሄ አልቆብኛል ብሎ ቶሎ ለእናንተ ኢንፎርም ማድረግ አለበት ወይንስ የጊዜ ገደብ አላችሁ በዚህ ጊዜ አሳውቁን የሚባል ነገር? እኛ ጊዜ ገደብ ያስቀመጥነው አንድ ሳምንት ነው በየሳምንቱ ብለናል። ግን መሀል ላይ ካለቀም ከጨመሩ የኛ የጥሪ ማዕከል ሰራተኞች የተመደቡ አሉ። ለዚህ ደግሞ ደውለው የሚያሳውቁ አዲስ ነገር ካለ ወይም ደግሞ ኖቲፊኬሽን ለሁሉም የሚደርስበት መንገድ አለ። በዌብሳይታቸው በኩል ለእያንዳንዳቸው የምንሰጣቸው ራሳቸው ማኔጅ የሚያደርጉት ዌብሳይት ስላላቸው ማለት ነው። በጣም አሪፍ። ስለዚህ በዛ ላይ እናሳውቃቸዋል አዲስ ነገር መኖሩን አፕዴት አድርጉ የሚል ኖቲፊኬሽን ልክላቸዋለን። ግን ከዛም በላይ ይሄን ነገር አምነውበት ለህብረተሰቡ የሚሰጠውን ጥቅም አምነውበት ነው ራሳቸው ከራሳቸው ወቅቱ አሁን ደውለው የሚጠይቁ አሉ። መዝግቡን ፋርማሲዎች ምን ያህል አለ አሁን በእጃችሁ ላይ አለ? ከ160 በላይ ራሳችን አፕሮች ያደረግናቸው አሉ። ቅርንጫፎቹ ሳይጨምር ዳታ እየላኩ ቶሎ ቶሎ የሚያሻሽሉም አሉ። ደግሞ እንዳልኩሽ ወደውት ደግፈውን ግን ደግሞ ዳታ ሲባል ቆይ ቢዚ ሆኜ ነው ቆይ እንትን አልጨረስኩም የሚሉ አሉ። ስለዚህ ይሄን ነገር ለህብረተሰቡ ተደራሽ እስከመሆኑ በየቦታው ካልመዘገብናቸው
የመጀመሪያ ጎላችን ልንስት ነው በአቅራቢያው የሚለውን ልንስት ነው። እዚህ ቅርቡ ያለ ሌላ ሩቅ ካላክ ነው ምኑን አዳን ነው? ጉልበት፣ ጊዜ፣ ገንዘብ ለማዳን እንደገና ህይወት ህይወት ዋን ነው ህይወት ነው። የሚገርም ነው። እስቲ አሁን እነዚህ ፋርማሲስቶቹ ወደ እናንተ ጋር ለመግባት የሚከፍሉት ክፍያ አለ? የሚያገኙት ጥቅም አለ? እሱን ደግሞ ግልጽ እናድርግላችሁ። ምናልባት ሰዎቹ ሌሎቹ ፋርማሲዎች ፍራቻም ሊሆን ይችላል፣ ክፍያ ይኑር አይኑር የሚለውን የኢንፎርሜሽን ጋፕ ኖሯቸው ሊሆን ይችላል። ስለዚህ እናንተ ጋር ለመግባት መስፈርቱ ምንድን ነው? እናንተ ጋር ሊንካቸው ከእናንተ ጋር ለማድረግ ስለ መስፈርታቸው እናወራና ከጥቅምስ አንጻር የሚያገኙት ጥቅም ጉዳት የሚለውን ነገርም በዛው አብረት ገልጽልኝ። እንግዲህ መስፈርት ምንም ህጋዊ ሆኖ የተመዘገበ ማንኛውም መድኃኒት ቤት በነፃ ነው የምንሰራው። በነፃታው እንጂ ምክንያቱም ኢትዮጵያ ውስጥ ለምን አታስከፍሉ የሚሉ ገጥሞናል። አይ እኔ እንደምታስከፍል መስሎ እናንተስ የምታገኙት ጥቅም ልልህ ነበረ። ይህን ከጨረስክልኝ በኋላ እኛውን በነፃ ነው። ምክንያቱም አሁን ክፍያ አስጀምረን በቀን ይህን ያህል በአመት ይህን ያህል ብለን ሰብስክሪፕሽን ፊ ወይም ቅድመ ክፍያ አስከፍለን እንጀምር ብንል ሰውም አታገኙም፣ ሰውም አናገኝም። ይሄንንም ክፍተት ተጠቅሞ ሌላ ይሄን አይዲያ ይዞ ገብቶ አቢዩዝ ሊያደርገው የሚሞክረ አካል ሊመጣ ይችላል። ገባሽ? ተለምዷል ተብሎ። ስለዚህ ጥቅሙን ይዩት። እናንተም ችግሩን የምታውቁት እናንተ ናችሁ። ከኛ ደግሞ የምታገኙት ነገር አለ። እጅግ በጣም ብዙ ጥቅም ያገኛሉ። እስኪገባቸው ነው እንጂ ያልገባቸው ካሉ ነው የምልሽ። አንድ የዲማንድ ዳታ ወይም ደግሞ ምን መድኃኒት እየተፈለገ እንደሆነ እጥረት እንዳለ በቁጥር ዳታ የለም ኢትዮጵያ ውስጥ። አስመጪው ጋር ብትሄጂ የሚያስመጣው በተፈቀደለት ይሄን ያክል አስመጣ ይሄን ያክል ተብሎ ነው። ከውጭም እርዳታ ሲመጣ ምን ያህል ይምጣ ሲባል ይሄን ያህል በግምት ነው የሚደረግ። ይሄንን ነገር እንሸፍነዋለን። ከአሁን በኋላ አንድ መድኃኒት ቤት ለመክፈት የፈለገ ሰው የት መክፈት እንዳለበት ማወቅ ሲፈልግ፣ ምን መድኃኒት መያዝ እንዳለበት ማወቅ ሲፈልግ ከኛ ዳታ ማግኘት ይችላል ማለት ነው። ቢያንስ የሆነ ፋርማሲ እጥረት ያለበት ቦታ ሊኖር ስለሚችል እሱን ሁሉ ትጠቁማላችሁ ማለት እኮ ነው። ምክንያቱም ኤቭሪ የሚደወልበት ቦታ እኛ ዳታው አለ፣ ምን መድኃኒት ተፈልጎ ከየት አካባቢ በብዛት እንደሚደወል አይደል? ስለዚህ ያን ያማከለ ስራ መስራት ይቻላል ማለት ነው። ከመድኃኒት ቤቱ አስመጪውም ደግሞ ያን ዳታ ቤዝድ የሆነ ይዞ ማስመጣት ይችላል። ይህን ይመስል። በጣም አሪፍ ነው። አሁን ምን ያህል ጊዜ ሆናችሁ ከጀመራችሁ? ከጀመር ገና አንድ ወራችን ነው። አንድ ወር ላውንች ካረግን ግን ማለት ላውንች ካረግ ነው ምል እኛ ስራ ከጀመርን ቢሮ ተከራይተን ማበልጸግ ከጀመርን 2 ዓመት ሊሞላል ነው። ግን ለህብረተሰቡ ተደራሽ መሆን ከጀመረ ግን ገና አንድ ወሩ ነው። እና እንዳሰባችሁት እንቅስቃሴው ምን ያህል ሄዶላችኋል? እንቅስቃሴው በጣም ሰው ይደውላል፣ ቼክ ለማድረግ ነው የሚላለ። እውነት ነው አይደለም የሚሉን ለማጣራት። በተለይ ከክፍለ ሀገር በጣም ችግር ያለው ዋናው አሁን እንደሚያወቅ ነው ክፍለ ሀገር ነው የምትሰሩት። እዚህ አዲስ አበባ ብቻ ነው ወደ ክፍለ ሀገር ነው ለጊዜው የጀመራችሁት? እዚህ ነው እዚሁ ነው። ስለዚህ ይሄን ልክ ህብረተሰቡ ከተረዳላችሁ በኋላ ነው ወደዛ የምታደርጉት? አይ ተጠቃሚውን ከሁሉም ነው፣ ከሁሉም ኢትዮጵያ አካል ነው። ግን ፋርማሲዎቹን መዝግበን ያለ ነው ከአዲስ አበባ ብቻ ነው። እና ሰው እየደወለም ችግርም ያለው አሁን ቢያንስ መድኃኒቱ ያለበትን ቢያውቁ ዘመድም ጠይቀው እኮ ግዛልኝ እዚህ ሄደ እባክህ ብለውት ሰውየው ወይም ሴትዮዋ ለምሳ ሲወጡ የሆነች በሽርፍራፊ ሰዓታቸው ማግኘት ይችላሉ ሄደው አይደል። ግን ሲፈልጉ መዋል በዚህ ሰዓት ከባድ ነው በጣም። ይህንንም መሸፈናችን እነሱ በጣም ደስተኛ ሆኗል። ያው በጣም የሚገርም ነው። እንግዲህ ተመልካቾቻችን እንደሰማችሁት ወይም እንደተመለከታችሁት 9922 ላይ በመደወል መድኃኒት በመፈለግ ጊዜያችሁ መፍጀት የለባችሁም የሚል መድኃኒቴ የሚል አፕሊኬሽን ተከፍቷል እና 9922 ላይ በመደወል የት ነው የምፈልገው መድኃኒት በየትኛው አቅራቢያ ይገኛል የሚለውን በአዲስ አበባ እንደመነሻ አድርገው በአዲስ አበባ ጀምሯል። እርግጠኛ ሆኜ ነግራችሁ ይሄ ነገር የደረሰበት ይረዳዋል ብዬ አስባለሁ። መድኃኒት በመፈለግ ብዙዎቻችን የምንፈጀው ጊዜ አለ። በዚህ መካከል ላይ ህይወትም ልናጣ እንችላለን እና 9922 ላይ በመደወል መድኃኒቴን ጆይን አድርጋችሁ ተቀላቅላችሁ ወይም ደውላችሁ የምትፈልጉትን ነገር ትክክለኛ መረጃ ከመድኃኒቴ ማግኘት ትችላላችሁ። እየሰሩ ያሉት ችግሩ የደረሰባቸው በቅን ኢትዮጵያዊነት ነው እና ሌሎችም ፋርማሲስቶች ከዚህ ግሩፕ ጋር መድኃኒቴን ጋር በመቀላቀል አብራችሁ ለህብረተሰባችሁ እንድታገለግሉ ስል በሰከላ ቶክሾ እና በእኔም ስም በአባይ ቲቪም ስም እጠይቃችኋለሁ። መጨረሻ ላይ ቀረ የምትለው ነገር ካለ እስቲ ወደ አንተ ልውሰድና መሳዬ ልጠቅልለው። ቀረ የምለው ነገር ይህ ፕላትፎርም ወይም የሞባይል መተግበሪያ ጥሪ ማዕከሉ እኛ ጀመር ነው እንጂ የሁላችንም ስለሆነ ደግሞ በየቀኑም ስራ በየሰዓቱም ስራ የሚያስፈልገው ስለሆነ
ሁላችንም የጤና ባለሙያዎችም መድኃኒት ቤቶችም ህብረተሰቡም ተባብረን አብረን ካላሳደግ ነው ስለማያድግ እዚሁ ጥሩ ሀሳብ ሆኖ አንዳንዴ እዛው ቀረ እንዳይባል ሁላችንም ተባብረን እንድናነሳው ፋርማሲዎች ዳታቸውን በመላክ ቶሎ ቶሎ በማሻሻል እንዲተባበሩ ህብረተሰቡም ደግሞ ከእንግዲህ የሚደንበት ነገር ስለመጣ እንኳን ደስ አላችሁ ልፈልጋለሁ። እንኳን ደስ አላችሁ ለያላችሁ ነው። የሚገርም እይታ ነው በነገራችን ላይ ምክንያቱም ይሄ በጣም የብዙ ሰው ችግር ስለሆነ ያልታየውን ቀዳዳ ማየት በራሱ ቀላል ነገር አይደለምና ገንዘብ ፍለጋ ሳይሆን ሰውን መታደግ ነው የጀመራችሁትና በዚህ አጋጣሚ መሳይ ሳላመሰግነህ አላልፍም። አንተንም ባንተ ስራ ያሉትንም በሙሉ ሁሉንም በጣም አመሰግናለሁ። መድኃኒቴ ማለት ነው በጠቅላላ መድኃኒቴ ልትመሰገኑ ይገባል። በርቱ። ለሰው መድኃኒት ይሆናችሁ ነው መድኃኒት የሚሆነውን ያቀላቅላችሁ ነው ምንለው። አሜን።